ሰላም ሰላም፣ ድምጽ ይሰማል? እንዴት አደራችሁ? ይሰማል ድምጽ? ኦር አይሰማም? መልሱልኛ። መጽሐፍ አልተከለከለም። ሁሉ ሰላም ነው? አገረ ማን ነው? ኢትዮጵያ፣ ኤርትራ፣ ምስራቅ አፍሪካ እንዴት ናችሁ? ሰላም ሰላም፣ ማኑኤል እንዴት ነህ? ሰላም ነው ወይ? የዓለም ሰላም ብያለሁ። ሻሎም ሻሎም። አቢ ሰላም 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 ሮት። ዛሬ ለመናገር ለጠፍኩት ትላንት ነበር አክቹዋሊ ለመናገር ያሰብኩት አልተመቸኝም። ግን ደግሞ እንዳልተወው በውስጥ የምትልኩልኝ ብዙ ኤርትራዊ ወገኖቼ በጣም ኮንሰርንድ እንደሆናችሁ እየገባኝ ነውና እኔ መጀመሪያ ቀለል አድርጌ ነው ያየሁት። በቃ አንዳንድ ሰዎች አሉ የካርታ በሽታ ያለባቸው፣ ነገር በተፈጠረ ቁጥር ካርታ መሳል የሚወዱ ካርታ መሸከም የሚወዱ ሰዎች አሉ። በዛ መልኩ ቀለል አድርጌ ነው ማሰብ የፈለኩትና ግን በሌላ ሰው ጫማ ሆኖ ደግሞ ነገርን ማየትም ተገቢ ነው። ስለዚህ ትንሽ ላውራ ፈለኩ ዛሬ ማለት ነው። በመጀመሪያ ለኤርትራዊ ወንድሞቼና እህቶቼ አንድ እንድትረዱልኝ የምፈልገው ነገር ምንድን ነው? ከቅርብ ጊዜ ወዲህ ኢትዮጵያ ፖለቲካ ውስጥ አንዱ አቢዩዝ የተደረገው ካርታ ነው። ኢትዮጵያና ኤርትራን አንድ አድርጎ መሳል ብቻ አይደለም አቢዩዝ የተደረገው፣ ኢትዮጵያ ውስጥ ራሱ ሰው ሰፈሩን በካርታ እስክስል ድረስ። እኛ እንደውም መቀለጃ ነበር። እኔ ራሴ አንዴ ካርታ ጽፌ ለጥፌ ነበር፣ የእናቴን ግቢ ካርታን ብዬ በሬ መግቢያዬ በቃ ድንበሬ እስከ ምጽዋ ነው ምናምን ብዬ እስከ መቀለድ ደርሻለሁ። እና ካርታ በጣም አቢዩዝ ተደርጓል። ሶ አንዱ ልንፈታው የሚገባን ችግር በካርታ አካባቢ ያለን አመለካከት ነው። ዶንት ቴክ ኢት ሲሪየስሊ፣ ይሄንን ነገር በጣም ሲሪየስሊ አትውሰዱት። በተለይ ኤርትራውያን ወንድሞች እና እህቶች፣ አይ ኖ ኢት፣ በእናንተ ጫማ ሆኖ ማየት ቀላል አይደለም። ነገር ግን ምን በህግ ደረጃ በፖሊሲ ደረጃ መንግስት እንደ መንግስት ምን እያደረገ ነው የሚለው ኮንሰርን እሱን ብታዩ ይፈልጋለን። እዛ አካባቢ ይሄን ነገር የሚነካ ነገር ካለ ኢትስ ቬሪ ሲሪየስ ኢሹ፣ ኤቭሪባዲ ሲሪየስሊ ሊወስደው ይችላል። ነገር ግን እኔ ማየው እንደዛ አይደለም። የአብይ አድሚኒስትሬሽን የዶክተር አብይ አድሚኒስትሬሽን ይሁን የፕሬዚደንት ኢሳያስ አፈወርቂ መጨፍለቀቻውን አላይም። እኔ ብዙ ማየው እንደውም ኤምባሲ ሲከፍቱ ነው። ዛትስ ካራክተሪስቲክስ ኦፍ ኢንዲፔንደንት ካንትሪስ እኮ አንድ ሀገር እንደ ሀገር። እኔ ለኢትዮጵያ ወንድሞቼ መናገር እፈልጋለሁ። አንድ ሀገር እንደ ሀገር ሀገር ነው የሚባለው በእኔ እምነት አራት ነገር ሲያሟላ ነው። አንደኛ ህዝብ ስኖረው፣ ሁለተኛ ድንበር ስኖረው፣ ሶስተኛ የራሱ ባንዲራ እና ሉዓላዊ ከሆነ ሀገር ነው። በቃ ብንጣላ ሀገር ነው፣ ብንዋደድ ሀገር ነው፣ ብንጠላ ሀገር ነው፣ ብንወድ ሀገር ነው። ኤርትራ ሀገር ነች፣ አለቀ። አራት ነጥብ። ይሄን መቀበል ነው። አንዳንድ ምንድን ናቸው እነዚህ እሸት ውስጥ የሚኖሩ ሰዎች አሉ። የሌላ የራሳቸውን ዓለም ፈጥሮ የሚኖሩ ሰዎች አሉ። ለእኔ ጨፍላቂዎችም በቃ የመጨፍለቅ በሽታ ያለባቸው ሰዎች አሉ። ፍቅርን ሁሌ ከመጨፍለቅ ጋር የሚያያይዙ አንድ ነን እንተባበር ስትል እኔን ምሰል የሚሉ ማለት ነው። እኔን ልብስ እኔን ይምሰል፣ መልክ እኔን ይምሰል፣ ንግግር እኔን ይምሰል፣ የእኔን ቋንቋ ተናገር፣ የእኔን እምነት ተከተል። እነዚህ ጨፍላቂዎች የአእምሮ በሽተኞች ናቸው። ለእኔ አብሮ መኖር አይቻልም። አይደለም ሀገራትን፣ አይደለም ክልል፣ ቤተሰቡት ጨፍልቀ አታኖርም። አባት ልጁን ጨፍልቆ አያኖርም። ወንድም ወንድሙን ጨፍልቆ አያኖርም። አይደንቲቲ የሚባል ነገር አለ። ይሄ የማይገባቸው ውስን ሰዎች፣ በሽተኞች በሚለጥፉት ፎቶ ወይ ደግሞ ካርታ ምክንያት የእኛ ሪሌሽንሽፕ ብላሻል ብዬ አላምነው። ምክንያቱም ከዛ ያለፈ የጸና መሰረት ነው ያለው አንደኛ ካርታ ተስሎ አይደለም የሚመጣው። የኢትዮጵያም ካርታ የተጠበቀው በስዕል አይደለም። የኤርትራም ካርታ ሆኖ የወጣው በስዕል አይደለም። እንዳወራችሁ
በትግል በደም ነው ያ መከበር አለበት ያ መከበር አለበት መደመር ማለት መዋደድ ማለት መከባበር ማለት ነው መከባበር ላይ ያልተመሰረተ ፍቅር ውሸት ነው አንደኛ ቀኝ አልተገዛችም ኢትዮጵያ ኤርትራውን በቀኝ ግዛት ስር አይደለም በኢትዮጵያ ቀኝ ግዛት ስር አይደለም ያለችው ካርታ የመሳል መብት የለንም ኢትዮጵያ ድሮ ከዚህም በላይ ትልቅ ነበረች በቃ ድር ጥሩ ነው እኔ ይሄ ችግር ባይዘ ወይ በሃይማኖትም በፖለቲካም ነው ያለው አንዳንድ ሃይማኖተኞችም አሉ ኢትዮጵያን የዓለም ልዩ ሀገር በቃ ኢትዮጵያኝነት በራሱ አንድ ወንድም እግዚአብሔር ይባርከው ጽፏል ኢትዮጵያኝነት የሚል ሃይማኖታዊ ኢትዮጵያኝነት በቃ ኢትዮጵያን ልዩ አድርጎ ከዓለም ሁሉ የተለየ አድርጎ የመሳል አባዘ ያለባቸው ነቢያት ነን ባዮች አሉ ኢትዮጵያ ማለት በቃ አምባገነን ድሮዋን የማትመለሰዋን በቃ ረጂሙዋን 27 ዓመት የምታ 27 ሀገር የምታካለው የሚያስባሉ እስደን በቃ ሪያሊቲው ሌላ ነው ተቀበል ሪያሊቲው ዘን ከሪያሊቲው ጋር ዲል ማድረግ ነው አሁን ያለው ባለው ነባራዊ ሁኔታ ኢትዮጵያና ኤርትራ ሀገራት ናቸው ሰው ጎረቤት ሀገራት ናቸው እንዴት ነው የምንጠቃቀመው እንዴት ነው ከመዋጋት አልፈን አብረን የምንነግደው እንዴት ነው ሀብት የምንጋራው እንዴት ነው በረከት የምናበዛው እንዴት ነው ለህዝባችን መልካም ነገር የምናመጣው የምንል ሁለት ጎረቤት ወንድም ህዝቦች ነን አለቀ አልዋጥ ካለ በውሃ በጥብጠዋጥ ተሸክማ ትዙር ካርታ ሰላም በመጣ ቁጥር መታወር በመጣ ቁጥር አንድ ቅርቃር ይዛ ትነሳ ባንተ ካርታ አይደለም ህዝብ አንድ ሆኖ የሚሆነው ይሄን ካርታ ተሸክሞ ለማዞር ደርግ ታግሏል አልቻለም ደን በቃ አቃተ እንኳን ሰው እንስሳ አታፍንም በፍቅር ላይ በመቀባበል ላይ በመከባበር ላይ ያልተመሰረተ ቤተሰብም የለም እንኳን ሀገራት ግብዝነት ነው መጀመሪያ ቤት ውስጥ ያለውን የቤት ስራ ስራ በተለይ ይሄ ጨፍላቅ ኢትዮጵያዊ አንድ ነገር ልንገር ቤት ውስጥ ያልሰራውን ስራ ስራ አጠግብ ካለው ከትግራይ ህዝብ ጋር አልተዋደድክም ገና ያን ዘይ በስራ ሳትፈታ ዘለ የካርታ አትሳል ግብዝ ይሄ አይነት ግብዝነት ነው የሚያስጠላኝ የቤት ስራህን ሰርተህ ወንድምህን ከቀበለ እያፈናቀልክ ከጉያ እያፈናቀልክ እርትራይቶ እንደዚህ ምን አይነት ግብዝነት ነው ይሄ ምን ከስረት ነው ሰክራችሁ ወንድም አንዳንድ ፌስቡክ ላይ ሰክረው የሚወጡ ይመስለኝ እጽ ይዞ የሚወጡ ቅመው ጠጥተው ነው የሚወጡ ይመስለኝ ሰክሮፌስ በመጠቀም ክልክል ነው የሚለው አጅ ባወጣ ልክ እንደ ጠጥቶ ማሽከርከር እንደምቻል በፈቃድ ቆጥረ የሰጣ ይመስል ሀገርን ደሞ ለመዋደድ የግድ አንድ ነገር መሆን የለብንም ለመዋደድ የግድ አንድ ባንዲራ ሊኖረን አይገባም ለመዋደድ የግድ መጨፍለቅ የለብንም ይሄ የሞተ ያበቃ ነገር ነው አለቀ ከዛ በኋላ ህዝቦች ፈልገው አንድንም ካሉ ለምን አንድ አይሆኑም ከፈለጉ ለምን ኬንያን ተጨምሮ አንድ አይሆኑም ከዛ በኋላ ዩቲዩብ አንድ ራ ያስፈልገናል ብለው ለምን አንድ አርጉ መብት ነው ዛሬ ግን ያለው ዛሬን ተቀበል መጀመሪያ ዛሬን ኑር ዛሬ ኢትዮጵያ ውስጥ ወንድም ወንድሙን እየገደለ ነው ያልፍታ ዛሬ አንተ ወንድም እያፈናቀልክ ነው ቋንቋ ለዩ ተናገረ ብለ ሃይማኖት ልዩ ነው ብለ እየገደልክ ነው አጠገብ ካለው ከትግራይ ህዝብ ጋር ተዋደድ አጠገብ ካለ ኮሮሞ ከማራ ጋር ተዋደድ በፍቅር ክልል ውስጥ አገር ውስጥ ያለውን ችግር ፍታ አትንጣ መንጠራራት ወደዛ ምንድን ነው ደግሜ ማለት ፈልጋለሁ ኤርትራ ህዝብ አላት ባንዲራ አላት መንግስት አላት ድንበር አላት ሉዓላዊት ናት ኢትዮጵያ ያን ከተቀበሉት ሀገራት አንዱ ናት ጠቅላይ ሚኒስትር የቀድሞ ጠቅላይ ሚኒስትር ደረጃ ነው የተቀበሉት የአሁኑ ጠቅላይ ሚኒስትር ዶክተር አብይ ተቀብሏል ስለዚህ እንደ ሀገር ነው የሚያናግራቸው እንደ ሀገር ነው ፕሬዝዳንት ሲያስን ሲቀበል በክብር የሚቀበለው ኤምባሲ ሲከፍት እሱም ስልክ በክብር ነው ተከባብረው እንጂ ተናንቀው አይደለም በተናናቁበት ጊዜ ተዋግተናል በተናናቁበት ጊዜ ተዋግተናል ደም ገብረናል እነሱም ገብረዋል እኛም ገብረናል ያ ህመም ታሪክ አይረሳውም ያን ማጣት ታሪክ አይረሳውም
ስለዚህ ዛሬ የሰላም ዘመን ነው። ተከባብረን አንዳችን አንዳችን ጋር ያለውን በረከት አንዳችን ጋር የሌለን አንዳችን እንድንጠቀም እንደ ጥሩ ጎረቤት ይሄ ታንድ ይሄ እንደዛ ብላ ስትናገር ስለ እንደ ጥሩ ጎረቤት ይሄድ እንደ ጥሩ ጎረቤት በትልቅ አክብሮት ለጋራ ጥቅም ለሰፈር ጥቅም ለመንደር ጥቅም ለክፍለ ሀገሩ ጥቅም የምንሰራ እኩል ሀገራት ነን፣ እኩል ህዝቦች ነን። አንዳችን ካንዳችን ማንበልጥ ሁለታችን ባንድራ ያለን ሁለታችን ድንበር ያለን ሁለታችን ጦር ያለን ሁለታችን ህግ ያለን ሁለታችን መንግስት ያለን መንግስቱ ይለያያል። ይሄ ሁሉ ነገር ያለን ዲሞክራቲክ ይሁን አምባገነን ይሁን ጠቅላይ ሚኒስትር ይሁን ፕሬዝዳንት ይሁን አፕ ቱ ዘም የነሱ የበስራ ይስሩበት መልካም መመኘት አለቀ። ገብቶ ማብካት ሌላ ነገር ነው። የራስን የሷ ራሷ አሮባት የሚባለው አይነት ተረት ውስጥ አታስተዛዝቡን። ገና ብዙ ስራ አለብን። ቤት ተመለሰ ስራ ይሄን ጉልበትህን ይሄን የአንድነት ፍላጎት የምር ከሆነ ግብዝነት ከሌለ መቀሌ ሂድና ፍቅርህን ግለጥ። ሂድና ጅማ ፍቅርህን ግለጥ። ደቡብ ሂድና እየተቃጠለ ያለውን ህዝብ እቀፍ። ማንንም አይደለም እያቃጠለ እየገደለ ያለው አንተው ራስህ ነው። ራስህን እየገደልክ ያለው ይሄን የበስራ ሳትፈታ ዘለዝም ብለህ እንትን ምትተሽክማ ተዙር እንደ ታቦት የራስህ ዓለም ውስጥ ትኖር ፋንታሲ ውስጥ በዓለም ላይ ባልተፈጠረ ሀቅ ላይ ማለት ከዚህ አይነት ነገር ነው። ይሄ ግብዝነት ነው። እኔ በተፈጥሮ እኔ በሚኞቴም ከዚህ በፊት ማድረጋቸውን ነገሮች ብታዩ በአንድነት አምናለሁ። ምን ትመኛለህ ብሎ ብትሉኝ አፍሪካ አንድ ሀገር ብትሆን እመኛለሁ። የተባበሩት የአፍሪካ መንግስት እንዲሆን ፈልጋለሁ። ልክ ዩኤስኤ እንደሚባል ዩኤስኤ እንዲሆን ፈልጋለሁ። ምኞቴ ነው። ብዙዎች ተመኝተው አልፈዋል። ብዙዎች ወደፊት ሊሳካ ይችላል። ምኞት ሌላ ሀቅ ሌላ ነው። አሁን ያለውበት ሀገር 13 ሀገራት ነበሩ። ተስማምተው ነው አንድ ሀገር የሆኑት፣ አንድ ባንዲራ የያዙት። በመስማማት አህጉር ልንጠቀለል እንችላለን። በመስማማት በመዋደድ በመፈቃቀጥ ነው። ስንጨመር ደግሞ ብዙ ነገር ተነጋግረን ነው አንድ እንደ ሀገር ምን ሆነ ከሆነ ነው። ወይ ደግሞ እንደ ምስራቅ አፍሪካም አንድ ምንሆን ከሆነም እሱም እኔ በጣም የምመኘው ነገር ነው። ምኞትንና እውነትን መደባለቅ ግን እብደትም ቅዠትም በጅታም ነው። መታከም አለብን። በጊዜ በሂደት ይጎዳናል ማለት ነው። ሪያሊቲ አልናይም ማለት አንዳንድ ሰዎች የሆነ ነገር ስስቡ ሌላ ነገር ነው የምታያቸው። አንዳንድ ፖለቲከኞችም ምን ስበው እንደሚገቡ አላቅም። አንደውኑ በምሽት ጠዋት ተነስተው ኤርትራን ጠቅልለው አንድ አድርገው ኢትዮጵያ ናት ብለው ባንዲራ አልብሰው ይሄ ባንዲራ ፍቅር አይደለም። እንደዚህ ሰዎች ደግሞ ተከታተሏቸው። በጣም ምን አግላይ ናቸው። ባይዘው ባንዲራ አንድ አረጋ ልጅ ማግል እኔ ከዘረኛ ባልተናነሰ ሁሉ ጨፍላቂ ያስጠላኛል። ዘረኛም ያስጠላኛል፣ ጨፍላቂም ያስጠላኛል። እኔ የሚመቸኝ ምን መሰላችሁ? ሁሉን የሚያቅፍ ልዩነትንም የሚያከብር እኔ መኖር የምችለው በጓደኛ እንኳን መምረጥ የምችለው እኔነቴን የሚቀበል ደግሞ የማያገለኝ ወደ እሱም የማይጨፈልቀኝ ነው የምፈልገው። መልኬን የማይጠላ በመልኬ ምክንያትም የማይገፋኝ ወይ ደግሞ መልክን ላስቀይርም የማይለኝ አይደንቲቲን ማንነቴን የማያሳጣኝ በማንነቴ ምክንያትም የማይጠላኝ ሀገርም እንደዛ ነው። መደመር አንድ መሆን ጉልበት ይሰጣል። መተባበር ጉልበት ይሰጣል። ኢትዮጵያና ኤርትራ በተጣሉበት ዘመን ከስረናል፣ ተጎትናል። በህይወት ተጎትናል፣ በንብረት በእድገት ተጎትናል። ሁለታችንም ተጎሳቁለናል፣ ምግብ አጥተናል፣ ዛሬም እያጣን ነው። አንድ በሆን በትንሽ ጊዜ ብዙ ለውጥ መጥቷል። ያ ምስራቅ አፍሪካ ለኛ እግዚአብሔር የሰጠን ሀብት ነው። ውሃ እዛ አለ፣ ማዕድን እዛ አለ፣ ብዙ ህዝብ እዛ አለ። ተባብረን ያን ነገር ለህዝባችን በረከት ማውጣት ስንችል ዛሬም በምንድን ነው በጠቅላይነት በጨፍላቅነት መንፈስ የተጀመረውን ነገር ወደ መጥፎ ነገር ማዞር የለብንም። ይሄን መጠንቀቅ አለብን እላለሁ። የማይሆን ነገር ስለሆነ ማለት ነው። ከዛ ውጭ ለኤርትራ ወንድሞቼ ደግሞ ወንድሞቼ ለቶቻ ነገር ማስተላለፍ ፈልጋል። አይ ነው በእናንተ ጫማ ሆኖ ማሰብ እንደናንተ ስሜት ላይ ሰማኝ ይችላል። አይ ዶንት ኖው ብዙ ነገር ስለ ኤርትራ ወንድሞቼ። ነገር ግን አንድ ነገር አንድ የተሰራችሁን ቪዲዮ አይቻለሁ። ኤርትራንና ኢትዮጵያን እንደ ጎረቤት ሀገራት
እኔም እንዳልኩ አሁን ካለች በኋላ ከኬንያ ሲሆን እንደዛ አትሆኑም፣ ባንዲራ አትቀይሩም፣ ሶማሊያ ሲሆን እንደዛ አታደርጉም ብላች አሁን አናደርግም። ነገር ግን አንድ ነገር እንድትረዱልኝ ፈልጋለሁ። ለኔ ምንም እንኳን ጎረቤት ሀገር ብንሆንም ሐቁ እንደዛ ሆኖ እኔም ብቀበልም ግን ከጎረቤት ሀገር በተለየ ሁኔታ ትቀርቡናላችሁ። እኔ ከኬንያ ጓደኛ የለኝም፣ ከኤርትራውያን ጋር ግን ብዙ ወዳጅ አለኝ። ኬንያ ለኔ አይመስለኝም፣ እናንተ ነን ትመስሉኛላችሁ። ኬንያ የኔን ቋንቋ ይናገር፣ እናንተ የኔን ቋንቋ ትናገራል። ኬንያ የኔን አይነት ባህላዊ ምግብ አይበላም፣ እናንተ ትበላላችሁ። ስለዚህ አንዳንድ አትፍረዱ። ኬንያና እኛ ብንጣላ 20 ዓመት ብንዋጋና ብንታረቅ፣ ባለፈው እናንተና እኛ ስንታረቅ የነበረውን እንባ አታዩ። አንደኛ እንደዛ መተሳሰር በመካከላችን የለም። ኦፍ ኮርስ ተለያይተናል፣ አንድ አገር ነን፣ እናከብራችኋለን። ነገር ግን እኛና እናንተ እማንለያይባቸው ብዙ ነገሮች አሉ። ባንዲራችን ልዩ ነው፣ ሀገራችን ልዩ ነው፣ ገንዘባችን ልዩ ነው፣ ምናልባት ቋንቋችን ልዩ ሊሆን ይችላል። የሚያስረን ነገር ግን ብዙ ነው። ስንለያይ ከሌላ ሀገር በተለይ እኔና እናንተ ተጎድተናል። ስንጣላም በጣም ተጎዳ ነው፣ በጣም ስለምንቀራረብ ነው። ሰው ከሌላ ጎረቤት ከጎረቤት ጎረቤት እንደሚበላለጥ ከልጅ ልጅ እንደሚያበላልጥ እናትና አባታን ከጎረቤት መርጣችሁ ከጓደኛ ለየት ያለ ጓደኛ እንደምኖራችሁ የኢትዮጵያና የኤርትራ ጎረቤትነት ጉርብትና ግን ከዓለም ሁሉ ጉርብትና የተለየ ነው። ዓለም ይጣላል ይታረቃል፣ ግን እኛና እናንተ ስንጣላ የተጎዳ ነው ያለ አይጎዱም። እኛና እናንተ ግን ስንታረቅ የወረደውን ዝናብ የወረደውን ፍቅር የትም አለመታገኙት። ያን ለቅሶ እናትና ልጅ ሲገናኙ የሚያለቅሱትን ለቅሶ የትም ዓለም ላይ አይገኝም። ስለዚህ ጉርብትናችን ከአካባቢ የተለየ በደምም የተሳሰረ ነው። በጣም የተለየ ግንኙነት አለን። ይህን ፍቀውም ልፍቁ ሞክረዋል። ሁለት አምባገነን መንግስታት ልፍቁ ሞክረዋል፣ ግን አልተቻለም። በቃ ፈነዳ። ትክክል ነን፣ ለብቻ ለብቻ ቤት አለን እንኖራለን። ነገር ግን በጣም በደም ተሳስረናል፣ በቀለም ተሳስረናል። በቃ የማናስረዳው ነገር ያሳሰረን ነገር አለ። የእናንተ ፖለቲካ እኛ እንሰማለን፣ የእኛም ፖለቲካ እናንተ ትሰማላችሁ። እናንተ ጋር ስታስነጥሱ እኛም ጋር አለ ይሰማ። በጣም እንደማመጣለን። በቃ የሚያስጠላ ታሪክ ብኖረንም ግን መለያየት አንችልም። ኢትዮጵያዊ እናት ኤርትራዊ አባት ያለው እንደዛ አድርጋችሁ አስቡ። ብዙ እንደዛ ነው ያለው። እናትን ምረጥ አባትን ምረጥ እንደማለት ነው። ስለዚህ በዚህ መልኩ ተረዱ። አንዳንዴ በዚህ መልኩም ተረዱ። በሃይማኖት በጣም ነው የምንቀራረበው፣ በባህል በጣም ነው የምንቀራረበው፣ በልብስ በጣም ነው የምንቀራረበው። እኔ አለይም። አሁን ካልነገራችሁኝ ኤርትራዊ ነኝ ካላላችሁኝ አለይም። ኢትዮጵያዊ ነኝ ካልኳችሁ ላትለዩ ትችላላችሁ። ይሄ በተፈጥሮ የተሰጠ ነገር ነው። በዚህ ምክንያት እንጨፈልቅ አለለም። በፍቅር ካልሆነ በመጨፍለቅ ተሞክሯል። መንግስታት ሞክረው አልተሳካም። ማለት የራሳችሁን እርምጃ ወሰዳችሁ፣ አለቀ፣ አስከበራችሁ፣ ደን ዘን። ከዛ በኋላ ግን መለያየት አንችልም። ልክ እንደ ጥሩ ጎረቤት ተከባብረን መኖር እንችላለን። እንጋባለን፣ እንዋለዳለን፣ አብረን እንበላለን፣ አብረን እንኖራለን። ምስራቅ አፍሪካ የእኛ ናት። በእኛ የአንድነት መንፈስ አፍሪካን እንጠቀልላለን፣ አንዲት ታላቅ ሀገሩን መሰረታለን። ምንም ችግር የለም። መልካችንን ሳንተው፣ ቋንቋችንን ሳንተው፣ ባንዲራችንን ሳንተው፣ ጨፍላቂዎችን ገፍተን አግላዮችንም ገፍተን በህብረት በፍቅር በመደመር ኢትዮጵያና ኤርትራ ምስራቅ አፍሪካ ውስጥ ያለውን ሀብት ለአካባቢው ህዝብ አልፎም ለአፍሪካ ህዝብ በረከት እንዲሆን መስራት እንችላለን። ያን እንደምንችል ምንም ጥርጥር የለኝም። ስለዚህ ይሄን በማሰብ እነዚህ በየህልም አይተው ወጥተው ቅዠት ሲቃዡ አድረው ወጥተው የሚለጥፉትን ካርታ እንደ ቢግ ዲል አንውሰድ፣ እንደ ቢግ ዲል አንውሰድ። ወይ ደግሞ ከቅንነት ሊሆን ይችላል ብለን እናስብ። አንዳንድ ማከብራቸው ሚዲያዎችም ስለ ጻፉት ነው። በተለይ ኤርትራ ፕሬስ እና በዚህ በለውጡ በጣም አክቲቭሊ
ኢትዮጵያና ኤርትራን አንድነት በጣም አክቲቭሊ ፕሮሞት የሚያደርግ ፕሬስ እንትን ሚዲያ ይሄንን ዘግቦት ሳይ ትንሽ ፊል አድርግ ያለው ነው ማለት ነው። ሶ ለነዚህ ጨፍላቂዎች እንዳወራ ሁሉ እናንተም ጫፍ እንዳትሉ አወራለሁ ማለት ነው። ጫፍ እንዳትሉ አወራለሁ። ልዩ ሀገር ነን፣ የተለያየን ሀገር ነን፣ ሉዓላዊ ሀገር ነን፣ እኩል ነን፣ ነገር ግን ደግሞ አንድ ነን። ይሄ የተፈጥሮ ጉዳይ ነው፣ ምንም ማድረግ አይቻልም። ስለዚህ ተለያይተን አንችልም፣ ተለያይተን አንጠቀምም። ስለዚህ አብረን እንዋኝ፣ በምስራቅ አፍሪካ ሀብት ውስጥ አብረን እናሸንፍ፣ አብረን እንደግ፣ አብረን እንክበር፣ ከረሃብ እንውጣ፣ ከስደት እንውጣ። እኛ እና እናንተ ነን በጣም የተሰደድን ያለ ነው፣ እየሞትን ያለ ነው። ስለዚህ ከረሃብ ችግር እንውጣ፣ ስለ ምግብ እናስብ፣ ስለ ብልጽግና እናስብ፣ ስለ እድገት እናስብ፣ ስለ መተባበር እናስብ። በሚረባ በማይረባ እሹ እያነሳን ካርታ ወጣ ብለን እሹ እያራገብን አላማችንን፣ ጉልበታችንን፣ ጥንካሬያችንን በማይረባ ነገር አንጨርስ። አሁን አንድነት ነው አደለ? ተዋድናል አደለ? ፍቅር ወርዶ አደለ? ያንና በልጽግ ኤርትራ እንደ ሀገር መጠቀም የምትችለው ከእኛ ጋር ስትሆን፣ እኛ እንደ ሀገር መጠቀም ከኤርትራ ጋር ስንሆን፣ ተባብረን ጀምረን ህዝባችንን ለመመገብ ከድህነት ለማውጣት በዓለም ፊት ካዋረደን በጋራ ተዋርደን ያለ ነው። ኤርትራ አልከበረችም፣ ኢትዮጵያ አልከበረችም። ኤርትራ ምኛ ኤርትራውያን እናንተ ምኛ በሀይቅ እያለቅ በወንዝ እያለቅን ነው፣ በባህር እያለቅን ነው፣ ምግብ እያተን እያለቅን ነው፣ በጦርነት እያለቅን ነው። ዛሬም ሰላም የለም በሀገራችን፣ ዛሬም እረፍት የለም በሀገራችን፣ ዛሬም ምግብ የለም፣ ጤና የለም። ስለዚህ ይሄን አቅም ይሄን ጉልበት ወደዛ እናዙር፣ ወደ አንድነት ወደ መተባበር እናዙር። በሚረባ በማይረጋ እንታረክ። እናንተ መደብግዞ ጨፍላቂዎችን መደብግዞ አንድነት መደመር ህብረት ነው የሚያዋጣን። መጨፍለቅም አያዋጣን፣ መገነጣጠልም አያዋጣን፣ አዋቶንም አያውቅም። ይሄን ለማለት ነው። እባካችሁ ኢትዮጵያውያን ወንድሞቼ፣ ኢትዮጵያዊ ባህል ጨዋነት አንዱ ማክበር ነው። አንተ ላይ እንድደረግ የማትፈልገውን ሁሉ በሰው ላይ አታደርግ። ወርቃማ ውግ ነው ያንተ ባንዲራ እንድደመሰስም አትፈልግም አይደል? ሌላውን ባንዲራ አትደምስስ። ያንተ ባንዲራ እንድጸቀዘቅ አትፈልግም አይደል? ሌላውን ላይ አታድርግ። አገርህን ሰው እንዲያከብር ትፈልጋለህ? ሌላውን አክብር። ሉዓላዊነትን ሰው እንዲያከብር ትፈልጋለህ? ሌላውን አክብር። ስትወረር ትሞታለህ አይደል? ሌላውም እንደዛ ነው የሚያደርገው። ያንተ ሀገር ነው፣ ሌላውም ሀገር አለው። አንተ ኩራት አለህ አይደል? ሌላውም ኩራት አለው። ስለዚህ በርህን ዘግተህ የራስን የቤት ስራ ስራና ከሌላ ጋር ለመናገር ውጣ። እኔ ብቻ ነኝ አትበል። አንተ ያለ ፍላጎት ሁሉ፣ አንተ ያለ ክብር ሁሉ፣ አንተ ያለ ፍላጎት ሁሉ ሌላኛውም ወገንህ አለው። ስለዚህ ስታስብ እኔ ብቻ አትበል። አንተ ላይ የማትወደውን ነገር ሌላውም ወገንህ አይወድም። ኢትዮጵያ ላይ እንዳይሆን የማትፈልገውን ነገር ሁሉ ኤርትራ ላይ መታደር። ይሄን ነው ማስተላለፍ የምፈልገው። ቀናችሁ የተባረከ ይሁን። ሼር አድርጉ፣ በተለይ ኤርትራ ወንድሞቻችን። ከዚህ በዚህ ነገር ላይ ብዙ ፊል እንዳታደርጉ አልፈልግም። ነገሩ የትንንሾች ነገር ስለነበረ ከዚህ አሳልፋችሁ አትውላለሁ። አመሰግናለሁ። እግዚአብሔር የኢትዮጵያንም ሕዝብ የኤርትራንም ሕዝብ ምስራቅ አፍሪካን አፍሪካን ይባርክልን። አንድነት፣ መደመር፣ መዋደድ፣ መትጋት፣ መበርታት ብቻ ይሁንልን እላለሁ። መልካም ቀን ይሁንላችሁ። አመሰግናለሁ።